507,785 ሄክታር የዞኑ መሬት በዘር እንደተሸፈነ የሚገልጸው የሰሜን ሸዋ ዞን ግብርና መምሪያ ከቅዱ በላይ ውጤት ማስመዝገቡን አሳውቋል። ከዚህ ውስጥ ደግሞ የስንዴ ሽፋኑ ከፍተኛውን ድርሻ የሚወስድ ነው። በዚህ ዓመት በጣም ትኩረት አድርገን የሰራ ነው ስንዴ ላይ ነው። ስንዴ ላይ ኦልሞስት አሁን ባለን ተጨባጭ ሁኔታ በዚህ ዓመት ማለት ነው 146,000 ሄክታር በስንዴ ሸፍነናል። ከዚህ ውስጥ የስንዴ ምርትና ምርታማነት ለመጨመር ደግሞ በክላስተር የማልማት ስትራቴጂ አስቀምጠን እሱ ላይ አጥብቀን በመስራት በዚህ ዓመት ከ56,000 ሄክታር በላይ በአንድ ክላስተር የዘራንበት ቀበሌዎችን በማገናኘት ኩታ ገጠም መሬቶችን በማገናኘት በዛ ደረጃ ስራዎች ሰርተናል ማለት ነው። በመኸር እርሻው ጦርነትና የማዳበሪያ እጥረት የአርሶ አደሩ ሁነኛ ፈተናዎች እንደነበሩ ያስታወሰው መምሪያው ለችግሮቹ ተመጣጣኝ መፍትሄን በማዘጋጀት እቅዱን ማሳካት እንደተቻለ ገልጿል። የእኛ ሀገር እንደሚታወቀው ስንዴ በስፋት በማስገባት ሊያውም ደግሞ በማይበቅል ስንዴ ማለት ነው። ሶ ከዚህ ትሬንድ በመውጣትና ቢያንስ ስንዴን አምርቶ ለፍጆታ ለመጠቀም ብቻ ሳይሆን በእቅዳችን ኤክስፖርት ለማድረግ ጭምር እቅድ አቅደን ነው እየሰራን ያለ ነው። ይሄ በባለፈው በመስኖ ስንዴም ብዙ ርቀት ሄደናል። በዚህ ዓመትም እንደግሞ ነው የሚሆነው እና ያን ታሳቢ አድርገን በዚህ ደረጃ እየሰራን ነው ያለ ነው ማለት ነው። ስንዴን ከሀገር ውስጥ ፍጆታነት ባለፈ ለውጭ ገበያ ለማቅረብ እየተሰራ መሆኑንም አሳውቋል። በዋናነት ከጦርነቱ ጋር አብዛኛው የእኛ አርሶ አደር ጠላት በገባበት ቦታም ጭምር እየተዋጋ እየተታኮሰ ጭምር ስራዎች የሰራበት ነው፣ በባለፈውም ጭምር ማለት ነው። ሁለተኛ አጠቃላይ ከማዳበሪያ እጥረት ጋር በተያያዘ አካባቢ መፍትሄ የሰራናቸው ስራዎች አሉ። አካባቢ መፍትሄ ፈልገናል። ይሄ አንደኛው የማዳበሪያ እጥረትን በተመለከተ ከ3.5 ሚሊዮን ሜትር ኩብ በላይ ኮምፖስት አዘጋጅተን ይህን ተጠቃሚ ለማድረግ ሞክረናል። ስንዴን ጨምሮ አጠቃላይ በዞኑ ከተዘሩ ሰብሎች ከ18 ሚሊዮን ኩንታል በላይ ምርት እንደሚጠበቅ ተገልጿል።